በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምናመሻችሁ ለምስጋና የተደረሳችሁ አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ንጹሕ ነበር በመላእክት ሲያዘጋጀኝ፣ በእስትንፋሱ ሲያወዳጀኝ። ንጹሕ ነበር የፈጠረኝ ያለ ነፍሳት፣ ሕፃን ነበር ፈጣሪ ያሳደገኝ በበረከት። ግና ከማደጌ ጥርሴ ሲነግር በኃጢአት ይገባኛል። ዓለም ሰባዊ ፈጣሪ ብታሳየኝ ፈጣሪዋን ብታስክደኝ፣ በመቅደሱ ስመላለስ እሱ ቢሆን ፊት አልነሳኝ። ዓለም ክፍል ለስቅለቱ ያኖረኝ አስከብሮ ቢነግረኝ ባልሰማው 3 ጊዜ የጮኸው ያንን ጆሮ ተወኝ ብለው አልተወኝ እንደ ሰዎች ተቀይሮ። ብከምርም ከባህላዊ የዘደን ጨርቅ እንዳላጣው ሁሉ ይዤ ስደቃይት እኖራለሁ ኃጢአቶቼን በእጄ ይዤ። ግብ ስሰራ ሳመነዝር ዝም ቢለኝ በዝምታው በጸጥታው አስተማረኝ። ዝም ምን አይነት ችሎታ መቅጣት ሲችል ሳስቀይመው ስበድለው በቅጽበታት በአንድ አፍታ ዝም ብሎ አስተማረኝ የኔታ። ዝምታው ጸጥታው ቅጣት ነው ለራስ ለሥጋዬ በራሴ ያዘነች ትንሿ ሕሊናዬ። እርሽታው ጸጥታው በልቤ ላይ ዘልቆ እንደ ጴጥሮስ አንዷትን ሻትኩኝ በጥፋቴ ብዛት እንባ ከዓይኔ ደርቆ። ፍቅሩ ችሎታው ሰበረኝ ከከንፈሬ ዘልቆ። እሱ መሐሪ እኔ አመንዛሪ፣ እሱ ዝምተኛ እኔ ታማኛ፣ እሱ አሳቢ እኔ ለጥፋት አሳባቢ። እሱ ይቅር ባይ እኔ የሚመስለኝ ለፈጣሪ ያማልታኝ። እሱ ንቁ እረኛ እኔ ለኃጢአቴ የማልተኛ። እርሱ ካህናቱ ለእኔ አሳቢ፣ እርሱ ስለ ኃጢአቴ ለካህኑ አሳጠቢ። ማረኝ ብለው ፈጣሪ በይቅርታ ንስሐ ልገባ ይምረኛል አባት አይደል የኔ ጌታ። እርሱ በበደሌ ብዛት ፊቴ ሊወረዛ አልቆይም ከቶ ልጁን እንደዋዛ። በፊቱ ሁልጊዜ በደልን ባበዛ ይቅርታን ሰጥቶኛል አምላክ መድኃኔዓለም። ንስሐን ሰጥቶኛል አምላክ